ሰላም ጓደኞቼ እንደምን አላችሁ? ዛሬ 3 ታሪፍ አፕሊኬሽኖች ይዤላችሁ መጥቻለሁ። መጀመሪያ ሰብስክራይብ ያላደረጋችሁ ሰዎች ሰብስክራይብ በማድረግ የዩቲዩብ ቻናል ቤተሰብ ይሁኑ። እስከዚያው እሺ ጓደኞቼ፣ በመቀጠል ፕሌይ ስቶር ወይንም አፕ የምትወርዱበት አፕሊኬሽን ላይ ትገቡና ሱፐር ቪፒኤን ብላችሁ ትጽፋላችሁ። ሱፐር ቪፒኤን ከቪፒኤን ክፍተት አለው። ያው እንደምታዩት የመጀመሪያ ላይ ያመጣልኝ አለ። ኢንስቶል የምትለዋን አንዴ ንኳት፣ ኢንስቶል አድርጉት። ሌላኛው ነገር ደግሞ እዚህ ፕሌይ ስቶር ላይ ዳውንሎድ የማደርጋቸው አፕሊኬሽኖች ሶስቱንም አፕሊኬሽኖች ፕሌይ ስቶር ላይ ማውረድ ማትችሉ ወይንም ፕሌይ ስቶር የሚላችሁ ከሆነ የቴሌግራም ቻናል አለኝ፣ እዛ ላይ አስቀምጥላችኋለሁ። ሊንኩን ከፈለጋችሁ ደግሞ ከዚህ ከቪዲዮ ስር ዲስክሪፕሽን ላይ አስቀምጥ እና እዛ ላይ ገብታችሁ ማግኘት ትችላላችሁ። ያው እሺ፣ ዳውንሎድ አድርጎ ጨርሷል። ለእኔ ኢንስቶል አድርጉት፣ ኢንስቶሊንግ እያደረገ ነው። ኦፕን የምትለዋን አንዴ ክሊክ አድርጓት። እሺ፣ አሁን ደግሞ ኮንቲኒዩ ወይንም ዶን ሾው አጌን የሚለውን ነክታችሁ ኮንቲኒዩ በሉት። ያው ቼኪንግ ቪፒኤን ስታተስ እያለ ነው፣ ትንሽ ጠብቁት። ያው ቪፒኤኑ ኮኔክት ለመሆን ዝግጁ ነን እያለ ዝግጁ ነው እያለ ነው። እናንተ አሁን ኮንቲኒዩ ትሉታላችሁ። ከዛም በመቀጠል ከሰርክሎ አለች አይደል? እቺ እሷን አንዴ ኮኔክት የምትለዋን ትነኩታላችሁ። ምናልባት ማስታወቂያ ሊመጣላችሁ ስለሚችል ጥግ ላይ ኤክስ ምልክት አለች፣ እሷን ነኳት። ያው እንደምታዩት ኮኔክት ሆኗል፣ አሁን መጠቀም እንችላለን። ሌላኛው ደግሞ ኮኔክት መሆኑን አለመሆኑ የምታረጋግጡበት ከላይ ኖቲፊኬሽን ላይ የቁልፍ ምልክት ካለ ያው ኮኔክት ሆኗል ማለት ነው። እናም ያው እንደምትመለከቱት በቪፒኤን ፌስቡክ ከፍቶልኛል። አሪፍ ነው አፕሊኬሽኑ፣ ምርጥ አፕሊኬሽን ነው። እናንተም ተጠቀሙት። በተለይ የኛው አፕሊኬሽን አሪፍ አፕሊኬሽን ነው። አሁን ደግሞ እስቲ ወደ ሌላኛው ቪፒኤን እንሂድ። እሺ፣ ያው እንደ መጀመሪያው ይሄኛውም ፕሌይ ስቶር ላይ ትገቡና ተች ቪፒኤን ብላችሁ ሰርች ታደርጋላችሁ። ያው እንደምታዩት መጀመሪያ ላይ አምጥቶልኛል። ዳውንሎድ በሉት፣ ኢንስቶል ማለት ኢንስቶል እያደረገ ነው። ትንሽ ያስቆየናል። እሺ፣ ያው እንደምትመለከቱት ዳውንሎድ አድርጎ ጨርሶልኛል። በመቀጠል ኦፕን የምትለዋን እንዲነካዋለሁ። እሺ፣ ያው እንደምትመለከቱት የአፕሊኬሽኑ የራሱ የሆነ ፕራይቬሲ ፖሊሲ አለው። ማንበብ የምትፈልጉ ከሆነ ሪድ ፖሊሲ የምትለዋን ከጎን ያለችዋን እንዴት ነኩታላችሁ። ማሳለፍ የምትፈልጉ ከሆነ ደግሞ ስኪፕ የምትለዋን ትነኩታላችሁ። ያው እንደምታዩት ስኪፕ ብየዋለሁ። ከዛ ያው እንደምታዩት እኚህን አሳልፋችሁ ኦኬ የምትለዋ ስትመጣ ኦኬ የምትለዋን ትነኩታላችሁ። ኮኔክት ለማድረግ ደግሞ ኮኔክት የምትለዋን አንዴ ነካ አርጓት። እሺ፣ በመቀጠል እንደዚህ ያመጣላችኋል። ተች ቪፒኤንን አፕሊኬሽኑን ከአፕ ሊስታችሁ ላይ ፈልጋችሁ ኦፍ የነበረውን ወደ ኦን መቀየሩልን ያለው። ያው ከስር እንደምትመለከቱት አፕሊኬሽኑ ፍቃድ የለውም ኖት አለውድ ነው የሚለው፣ ማለት ቪፒኤኑ እንዲሰራ ፍቃድ የለውም። ኦፍ የነበረውን ኦን አድርጉት። ከዛ ኮኔክት የምትለዋን አንዴ ነካ አርጓት። ኮኔክቲንግ እያለ ነው። ኮኔክሽን ሪኩዌስት የሚለው ደግሞ እናንተ ከፈቀዳችሁለት ሙሉ የኔትወርክ ሲስተማችሁን እንዲቆጣጠሩ ነው። ማለትም ያለ ቪፒኤን ወይንም ፌስቡክን የመሳሰሉ ወይ ቴሌግራም ሊሆን ይችላል፣ ሰሞኑ ያለ ቪፒኤን አይሰሩም። እነዛን ይከፍትልናል ማለት ነው። ያው ጨርሶልኛል፣ ኮኔክት አድርጓል። ቁልፍ ምልክቱን የሚለው ደግሞ ዚስ አይከን ሾስ ዩ ኮኔክትድ ቱ ተ ቪፒኤን፣ ማለትም ከቪፒኤኑ ጋር ኮኔክት መሆናችሁ የምታረጋግጡት ይህ ቁልፍ ሲኖር ነው ማለት ነው። ቁልፉ ከላይ ኖቲፊኬሽን ላይ እንደምታዩት የቁልፍ ምልክት አለ። እስቲ አሁን ደግሞ ፌስቡክ እስቲ እንደሚከፍት እንደማይከፍት እንየው። ያው እንደምታዩት በፈጣን ሁኔታ ከፍቶልኛል። አሪፍ አፕሊኬሽን ነው። አሁን ደግሞ እስቲ ወደ ሌላኛው አፕሊኬሽን እንሂድ። እሺ፣ ሌላኛው ደግሞ የመጨረሻው ሶስተኛው ሳይፈን ወይንም ፒሲ ፎን ነው። እኔ ኦልሬዲ ዳውንሎድ አድርጌው ጨርሼዋለሁ፣ ኦፕን ብየዋለሁ። ያው እንደምታዩት አሁን ፒሲ ፎን በራሱ የራሱ የሆነ ብራውዘር አለው። በዛ በኩል ገብታችሁ መጠቀም ትችላላችሁ፣ ወይንም የፈለጋችሁት ብራውዘር ገብታችሁ በራሳችሁ እዛ ላይ ገብታችሁ መጠቀም ትችላላችሁ። አሁን እናንተውን ተነል ሆል ዲቫይስ የሚለውን ትነኩታላችሁ። ማለትም እነ ኦፔራ የተለያዩ ዌብሳይቶች በእናንተ በፈለጋችሁት መንገድ ይከፍትላችኋል ማለት ነው። ፐርሚሽን ሪኩዌስት የሚለውን ኦኬ በሉት። አሁን ደግሞ
አፕሊኬሽኑ ሎኬሽናችሁን መጠቀም ይፈልጋል አሎ በሉት። ይሄኛውንም ኦኬ በሉት ምንም ችግር የለውም። አሁን ኮኔክት ማድረግ የምትፈልጉ ከሆነ ከስር ስቶፕ ከምትለዋ ቀደም መጀመሪያ ስታርት የምትል ነበረች እሷን ነካዝ አረጋግጣላችሁ። ከዛም ያው ቀይ ይሆናል። ቀይ ሲሆን ኮኔክት እያደረገ ነው ማለት ነው። ሰማያዊ ወደ ሰማያዊ ሲቀየር ደግሞ ኮኔክት አድርጎ ጨርሷል ማለት ነው። እስቲ አሁን ደግሞ VPN እንደሚሰራ እንደማይሰራ ቼክ እናድርገው። እስቲ ፌስቡክ ላይ ገብቼ እስቲ ልሞክርላችሁ። አሁን እንደምታዩት ካፍቶሊኛል ፌስቡክ አሪፍ ነው ተጠቀሙት። ግን የመጀመሪያዎቹ ሁለቶቹ በተለይ የመጀመሪያው በጣም አሪፍ ነው እና እነሱን ብትጠቀሙ ይሻላቸዋል። አሪፍ ናቸው። ለዩቲዩብ ቻናል አዲስ የሆናችሁ ሰዎች ከስር ከቪዲዮ ስር ሰብስክራይብ የምትለዋን አንዴ ነካ አድርጓት፣ የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። እስከዚያው መልካም ሳምንት።